ቀዳሚ ወዳደረግነው ዜና አልፋለሁ። አጃንስ ፍራንስ ፕሬስ ቀይ መስቀል በትግራይ ክልል ሰብአዊ ድጋፍ ማድረግ አልቻለም ብሎ ያወጣው መረጃ ከእውነት የራቀ ነው ሲል ቀይ መስቀል ማህበር ዘገባውን አወገዘ። አጃንስ ፍራንስ ፕሬስ በዘገባው ቀይ መስቀል ማህበር በትግራይ ክልል 80% የሚሆኑ የሰብአዊ ድጋፍ ማድረግ አልቻለም ሲል አመላክቷል። ዓለም አቀፍ የቀይ መስቀል ማህበርና የኢትዮጵያ ቀይ መስቀል ማህበር ባዘጋጀው የቨርቹዋል ጋዜጣዊ መግለጫ ላይ የሰፈረው ዘገባ ከተባለ ውጪ እንደሆነ በተሳሳተ ሁኔታ የተወሰደ መሆኑን አጽንኦት ሰጥቶ ያነሳው ጉዳይ ነው። ማህበሩ በክልሉ የተለያዩ አካባቢዎች የሰብአዊ ድጋፍ እንዳይደረግ ምንም አይነት ክልከላ እንዳልተጣለበት አስገንዝበዋል። በአሁኑ ወቅት የኢትዮጵያ ቀይ መስቀል ማህበር በትግራይና በቤንሻንጉል ክልል የሰብአዊ ድጋፎች እያደረገ መሆኑን ነው የተመላከተው።